ሰላም ጤና ይስጥልኝ። እንኳን በሰላም ወደ ቻናላችን መጣችሁ። ዌልካም ቱ አወር ኪድስ ሚዲያ። ሉክ ዘ ፒክቸር አንድ ራይት ዘ ወርድ። ስዕሉን በማየት የጎደለውን ፊደል ሙሉ። አራት ፊደሎች ምርጫዎች አሉ። የጎደለውን በመሙላት ቃላትን ይማሩ። አይን ፍራሽ፣ የጎደለው ራ ነው። ፍራሽ። መልአክ፣ የጎደለው ምንድን ነው? ክ ነው። መልአክ። መጥበሻ፣ መጥበሻ፣ የጎደለው ቃላት ሻ ነች። ቡና። ሎተሪ። ዴሲማል፣ የጎደለው ል ነው። ዘቢብ፣ የጎደለው ፊደል ቢ ነች። ሰጎን ስንል ጎን የጎደለችው ጎን። ጽድ፣ የጎደለው ፊደል ምንድን ነው? ጽድ ነው። ብሩሽ፣ የጎደለው ምንድን ነው? ሩ ነች። ፀሐይ፣ የጎደለችው የ ነች። ውሻ፣ የጎደለው ምንድን ነው? ሻ ነች። ጀለጠ ስንል የጎደለው ዠ ነው። ፍየል ስንል ል ጎላለች። ከወደዳችሁት ሼርና ላይክ ሰብስክራይብ አድርጉን።